አሰላሙ አለይኩም። ስድስቱ የአረብኛ የተለዩ ፊደላቶች ማን ማን እንደሆኑ ያውቃሉ? ዛሬ ያንን የምንማማር ይሆናል። አረብኛ ጽሑፍ ላይ ስድስቱ የተለዩ ፊደላቶች የሚባሉት አሊፍ፣ ዳል፣ ዛል፣ ራ፣ ዛ እና ዋው ናቸው። እነዚህ ስድስት ፊደላቶች ከሌሎች ፊደላቶች ምን ለያቸው? በምንድን ነው የተለዩት ከተባለ እነዚህ ስድስቱ ፊደላቶች ከበኋላቸው ወይም በግራ በኩል ሌላ ፊደል ጋር መያያዝ አይችሉም። ማለት ምን ማለት ነው? ለምሳሌ አሊፍ እንውሰድና ማ ብለን እንጻፍ። ሚም፣ አሊፍ፣ ሐምዛ። አያችሁት አይደል? ሚም አሊፍ አለ። ከአሊፍ በኋላ ሐምዛ አልተቀጠለም። ወይንም ደግሞ ሌላ ምሳሌ ላሳያችሁ። ባብ ብለን እንጻፍ። በአሊፍ ከዛ የሚቀጥለው ሌላኛው ባ ራሱን ችሎ ነው የሚቀመጠው። ለምን? አሊፍ በግራ በኩል ሌላም ፊደል ስለማይቀጥል ማለት ነው። መርሐባ። ዳልን ስንመለከትም እንደዛ። ዳል ለምሳሌ የድኹሉ ብለን እንጻፍ። ያ ዳል ኻ ላም። አያችሁት አይደለ? የድኹሉ ብለን ስንጽፍ ከዳል በኋላ ኻና ላይ አያያዝም። ለምን? ዳል ከበኋላው ሌሎችን ፊደላቶች መቀጠል ስለማይችል ነው። እነዚህ ስድስት ፊደላቶች በቀኛቸው ሌላ ፊደል ጋር መያያዝ ይችላሉ፣ በግራ በኩላቸው ግን ሌላ ፊደል ጋር መያያዝ አይችሉም ማለት ነው። ለምሳሌ በረራህ ብለን እንጽፍ። በ ራ አሁንም ራ አያችሁታ፣ ሁለት ራ መጥተዋል። ነገር ግን አላያያዝናቸውም። ለምን? ይሄኛው ራ በበኋላው ሌላ ራን ስለማይቀጥል ማለት ነው። እዚህ ጋም ያው ተመርቡጣ እናስቀምጣለን። አረብኛ ፊደል ላይ ማን ከማን ነው የሚቀጠለው ወይም ማን ነው የማያስቀጥለው የሚለውን በቀላሉ በዛሬ ደርሳችን አይተናል። ከድምፅ ቅንብር አቲካ ናት። ያው መጫወቻውን ድምፅ እያሰማቻችሁ ነው። መርሐባ። ኢንሻአላህ የአረብኛ ትምህርቶች እነዚህ ብቻ አይደሉም፣ በጣም የተለያዩ ህግጋቶች ይኖሩታል። አረብኛ ትምህርትን መማር ለምትፈልጉ የአራት ወር አራት ሸህር የአራት ሸህር ወይንም የአራት ወር ኮርስ ተዘጋጅቷል። ኢንሻአላህ ያንን ገብታችሁ ተምራችሁ አረብኛን ጽሁፍ አስተካክላችሁ መጻፍ ትችላላችሁ ማለት ነው። ለበለጠ መረጃ ስለ አረብኛው ጽሁፍ ለመጠየቅ ከቪዲዮ ስር ባለው ስልክ ቁጥር ያናግሩኝ። ወንድማችሁ አቡ አቲካ ነኝ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።